جورجيا عندي بزاو نغير مندنو زم شوي ديناچو دانچو يدوم يني انكون درا متاچو ليلا ان نغاغر اهون دمو ماورات مفلغو نغير مندنو الله አይደለ በቃ እንደዚህ ታውቂ ሰዎች ይሆኑ እዚህ ሀገር ማለት ነው በዘፈንም በሙቪም ሊሆን ይችላል በብዙ ነገርና ብዙዎቻችን ምን እንከታተላለን እኔ በጣም ነው ከድሮ ጀምሬ ሞዶ ብዙ ጊዜ ታውቂ ሰው ኮስ ይሆን አላ አይደለ በቃ የነሱ የሚያጋጥማቸው ወይም የሚያረጉት ነገር ምናምን እኛ ጋር አንድ አይነት ነገር አድርገን አንወስደውም አላ አይደለ እኛ ብቻ እኛ ኖርማል አድርገን እነሱ ግን ታውቂ የሆኑ ሰዎች ኖርማል አይደሉም ልንል እንችላለን ታዋቂ ቢሆኑ እኛ የሚሰማን ነገር ይሰማቸዋል አዎ ገንዘብ አላቸው ምን አላቸው ሊያቀልላቸው ይችላል ምናምን ብለን እናስብ እንችላለን ግን ምንም ቢሆን አንዳንድ የሚያረጉት ነገር እንዴ ይሄ እኮ ላይክ እኔ እንትና ላይ እኮ ሀፕን አርጓል እኔም ላይ ሀፕን አርጓል ምናምን ልንል እንችላለን እና አሁን ይሄ ምንድነው ኪኪ ፓልመር የምትባላለች እዚህ ትንሽ ዘፋኝም ናት ግን ብዙ የተታወቀችው በሙቪ ገና ከልጅነቷ ጀምራ ነው አይ ቲንክ ዲዝኒ ላይ ምናምንም እና ከልጅነቷ ጀምራ ሙቪ መስራ ምንም መተናት እዚህ ሀገር ታዋቂ ናት አልድም ትቀልዳለች እንዴ ምን ኢንስታግራም ላይ ቀልዶቿ ምናምን ያስቆይ ነበርና በጣም ታዋቂ ናት በቃ ሰው ያቃታል አሁን እሷ ታሪክ ያ ነው ብዙም ያላለ ውስጧን ታሪኳን ምናምን በደንብ ምን ይስለማላቅ ማለት ነው ግሞ ዘፋኝ አሸር የሚባል ዘፋኝ ታቃላችሁ እናንተ አሸርዬ ወይ አሸርዬ እኔ አሸርዬ እንዴት እንደምወደው እንግሊዘኛ ታውሪ ምናምን ስለምትሉኝ ስማቸውንም ስጠራኩ በእንግሊዘኛ በጣም ያፈርኩ ነው ፈራዋችሁ እና አሸር እንትን እዚህ ሀገር እንዴት ነው እንዲታወቂ ሆኖ ዘፋኞች ምናምን ነገር ሬዚደንሲ የሚባል ነገር አለ እንትን ላስ ቬጋስ አላለ እናንተ ስትሄዱ ሄዳችሁ የምታውቁ ካላችሁ እንዲ ቫኬሽን ምናምን ነገር ብዙ ዝግጅቶች አሉ አላለ እንደዚህ ለቱሪስት ምናምን ነገርና ትኬት ትገዛላችሁ ትኬት ገዝታችሁ ያው እንግዲህ ታያላችሁ ብዙ ሾው ምናምን ነገርና እሱ እንግዲህ ሁሌ አሁን ስትሄዱ አሁን ቬጋስ ከሄዳችሁ ያሸር አለ እዛ ሾው አለ ምህርት ይችላልላችሁ ያው ትኬቱን እናላቅም ግን ትኬቱ በጣም ርካሽ ከሆነ እንዴት ነው አፎርደብል ከሆነ በሄድ በጣም ደስ ይለኛል ምክንያቱም 7 o'clock on the dot see እዛው ነው የምገኘው ነው ራሱ 7 o'clock በጣም እንዴ ገና ኮሱ አይ ቲንክ 16 አመቱ ሆኖ ነው ዘፈን የጀመረው something ወይም ከዛም ሊያስ ይችላል እና በጣም አሪፍ ነው ብዙ ጊዜ ዩቲዩብ ላይ ምናምን እንደዚህ ወይም ኢንስታግራም ላይ የሄደ ሰው ምናምን ሲለጥፍ ቪዲዮን በጣም ነው የሚያምረው በጣም ነው ደስ የሚለው አይደለ አሁን እሱ ሲያዘጋጅ እዛ ሲዘፍን ምሲል የሚታወቁ ሰዎችን ሴቶችን ምናምን ካየ አንስቷቸው በቃ እንደዚህ ያላል አሽከርክሮ ምናምን አቅፎ እንደዚህ ደፍቶ ምናምን በቃ አይስማቸውም ምናምን በጣም ሮማንቲካ እና ብዙን ሰዎች እንደዛ ያደርጋል በቃ ታውቃል በዛ ማለት ነው እንዴ እሱ ሾክ ሄዳችሁ በቃ ብራም ገርፍሬንዳችሁን እንደዚህ እንዴት ነው አላለ በቃ እንደዚህ ያዟት እሷ ግን ስትሄድ ምንድነው አሁን ልጅ ወልዳለች አዲስ ልጅ ወልዳለች ቦይፍሬንድ ነው አልተጋቡም ግን እሱ እንደሷ የታወቀ አይደለም ማንንም አያውቀውም እሱን እሷ ናት የታወቀችው ነችው ግን እሷ በቃ አላለ አይደለም ማሚ በቃ አዲስ እናት ናት ምናምን ልብሷን ለባብሳ ምን ብላ የለበሰችው ልብስ ደግሞ በጣም አላለ አይደለም እንዲህ ሰውነት የሚያሳይ ነው ግን በቃ ከሱ ጋር ተደነሰ ደነሰች አሽከረከራት በቃ ያላደረግ እሷም እንዲህ ብላ የዘፈነችለት ምናምን ነገር በቃ ያላደረጉት ነገር የለምና ኤኒዌይስ ይሄ ሲፈጠር ታዲያ ምን ሆነ የሷ ቦይፍሬንድ እናት አይደለሽ ወይ እንደዚህ ለብሰሽ ወጥተሽ የምታዋርጂን ብሎ ትዊተር ላይ ለቀቀላት የሚገርማችሁ ነገር አዋረዳት ማለት ነው ከዛ ሰው ሁሉ ስለ ተገለበጠ አንተ ደግሞ ምን ሆነ ነው ማነህና ነው እንደዚህ መትራት እሷን እንዴ አዲስ እናት ናት እንደፈለገች ትሁን እንደፈለገች ትልበስ ምናምን ሶ ታሪኩ ይሄ ነውና አሁን ግን በሚያሳዝን ሁኔታ ተለያይተዋል ከተለያዩ በኋላ ደግሞ እሷ አታፍርም ከአሸር ጋር አዲስ ዘፈን አጥተዋል አረ ተው ግን ሴቶች ተው አሁን ልላችሁን ፈልገው ነገር ምንድነው እንዲያነ ነገር ያጋጠማችሁ ሴቶች አላችሁ ወይ ወንዶች አላችሁ ወይ እንዴት ነው ወይ ሰርግ ይሁን ሰርግ ላይ እንኳን ላይሆን ይችላል ፓርቲ ብትሄዱ ትችላላችሁ እንደዚህ የሆነ ግብዣ ምናምን ነገር ላይ ገልፍሬንዶቻችሁ ሚስታችሁ ምናምን ነገር አለ አይደል በጣም በቃ የሚያምር እንዲህ ሰውነቷን የሚያጎላ ነገር ጎላ ነገር ለብሳ ምን ብላ ስትሄድ እናንተ እንዴት ነው ይሄን ነገር አትልበሺ ምናምን ትላላችሁ ታስቀይራላችሁ ወይንስ ለብሳ ደግሞ ሄዳ ከሌላ ሰው ጋር እንደዚህ ስደንሳል አይደል በቃ እንደዚህ በባካውታ ምናምን እንዲህ ያለች ምናምን እስክስታ እንግዲህ እንዴት ታቃላችሁ እንዲህ ምናምን ነገርና ግን ደረቱ ላይ እንዲስክስታ እየወረደች ቢሆንስ እና እንደዛ ቢሆንስ ምን ታደርጋላችሁ ትጣላላችሁ ትፋታላችሁ በዛ ላይ ደግሞ አዲስ ልጅ ካላችሁ ብዙ ጊዜ ሰው ምን ይላል ወይ ሰው ሲፋታ ወይ ምን ሲል አሁን እኔ ሰው በምንድን ነው ትጣላችሁት ወይ ምናምን ነገር ይላል አንዳንድ ሰው ደግሞ አንዳንድ ነገርን ችላችሁ ተቻችላችሁ መኖር አለባችሁ ምናምን የሚል ሰው አለና አሁን እነሱ እሷ እንደዛ ለብሳ ሄዳ ካሸር ጋር ደነሰች ምናምን እንዴት ነው እኔ አንድ ሰው አዎ መፋታት አለባችሁ እሷ እንደዚህ ስለደነሰች ወይ እሷ እንዲህ ስለአረገች ብዬ አልልም
ምክንያቱም በየሰው ይለያያልና አንዳንድ ወንድ አረ አታፍሪም እንዴ እንደዚህ በአዋርድሽኝ አዲስ ልጅ ወልደሽልኝ አሁን እዛ ሄደሽ ከሱ ጋር ደሞ በቃ ሰውነቷን ያሳያል በቃና እንዴት እንደዚህ ልብስ አይነት ነገር ለብሰሽ ምናምን ነገር ሴቱ ደሞ የሚለው ምንድነው ለሷን ያገዘላት እንዴ አንተ እንደዚህ ዝም ብላ ለብሳ ሞስተራቆቷን ቪዲዮ ያረክ ለቀህ የለ ወይ ኢንስታግራም ላይ ምናምንና አሁን ለምንድነው ከሌላ ሰው ጋር ስለደነሰች ነው ወይ ምናምን ነገር ብለው በጣም እት ነው ከባድ ነው እንደዚህ እንዳልኳችሁ ታዋቂ ስትሆኑ በጣም ለሷ ግዘው እሱን አንተ ደሞ ምናምን ስላሉ ወይም እሱ ጫና ሆኖባት ሊሆን ይችላል የተለያዩት ግን በመሃል ላይ ደሞ አዲስ የተወለደ ልጅ አለ እንዴት ነው ለብቻቸው ተነጋግረው ምናምን ቢሆን አሪፍ ነበር አለ አይደል ሌላ ሰው ምን አገባው ብለው ማለት ነው ወይ ማጥፍቻለሁ አው እንደዚህ ማድረግ አልነበረብኝም ብላ እሷም ይቅርታ መጠየቅ ትችል ነበር ትዊተር ላይ ደሞ እዚህ ሀገር ወደ ትዊተር ላይ የሆነ ነገር ከተፈጠረ እዚህ ሀገር ላይ አለቀ በቃ ትዊተር ላይ አታርጉ በቃ አላ ትዊተር ላይ በቃ እንደዚህ ከሆነ ስትሉ አለቀ እንዴት በህዝብ መሃል አዋረዳት እንዴት እኔ አሁን የተዋረደች ብዬ ሳይሆን እሷም ሰው እያየን ያደረገችው ፓብሊክ ነው እሱም ያደረገው ነገር ፓብሊክ ነውና ይቅርታ ተባብለው ምናምን ነገር ሊችሉ ነበር ግን እንዳልኳችሁ ይሄ ሾላ ሚዲያ ያ ሰው በጣም ብዙ ነገር አይ ሾላ ሚዲያ ሶ ኤኒዌይስ እና እናንተ ምን ትላላችሁ እንደዚህ አይነት ነገር የምታውቁት ነገር አለ ወይ ወይስ የለም እንዳልኳችሁና አፕል ያደርግ ይችላል ግን ብዙ ጊዜ እንደዚህ ይቅርታ የሚባባል ነገር ላይ ያ ይቅርታ ተባብላችሁ አብራችሁ ምን ትችላላችሁ ኤኒዌይስ ይሄን ቪዲዮ ስላያችሁ አመሰግናለሁ እንዴ ያለ ነገር አንዳንድ ብዙ ጊዜ ሳይመስል አለ አይደል እስቲ እንደው ሰው ምን ያስብ ይሆን አሁን ይሄንን የምትከታተሉ ሰው ካላችሁ እንዴ ማለት ነውና ረኪኪ ፓልመር ምን ነካሽ ከባልሽ ጋር ተበለሽ ይበሉ እንግዲህ ቺ